ሰላም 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 ወዶች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ እግዚአብሔር ይመስገን። እንዴት ናችሁ እናንተ? ዛሬ ይዤላችሁ የመጣሁት ስልካችሁን በቀላሉ መጠለፉን አለመጠለፉን የምታውቁበት መንገድ ነው እና ደግሞ ከተጠለፈም እንዴት የተጠለፈባችሁን ማጥፋት እንደምትችሉ ነው አሁን ላሳያችሁ። ስልካችሁ መጠለፉ አለመጠለፉ የምታውቁበት መንገድ ለማወቅ ኮከብ መሰላል 21 መሰላል ታረጉና ትደውላላችሁ። ኖት ፎርዋርድ ኖት ፎርዋርድ ካላችሁ ስልካችሁ አልተጠለፈም ማለት ነው። እንደዚህ ካመጣላችሁ ስልካችሁ አልተጠለፈም ማለት ነው። ከተጠለፈ ደግሞ ስልካችሁ እንዴት ማጥፋት እንደምትችሉ ላሳያችሁ። ኮከብ መሰላል 002 መሰላልን ትጫኑና ትደውላላችሁ። አሁን የኔ ስላልተጠለፈ እንደዚህ ነው የሚያመጣው። ከተጠለፈ ማለት ነው በእንደዚህ መንገድ ማጥፋት ትችላላችሁ ማለት ነው። እኔ ከመጀመሪያውም ስላልተጠለፈ ነው። ከተጠለፈባችሁ በእንደዚህ አይነት መንገድ ማጥፋት ትችላላችሁ ማለት ነው። ስለተከታተላችሁን ከልብ አመሰግናለሁ። በሌላ ስራ እስከምንገናኝ መልካም ጊዜ ይሁንላችሁ። ሰላም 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 ውዶች እንዴት ናችሁ? እኔ ደህና ነኝ እግዚአብሔር ይመስገን። እሺ ዛሬ የማሳያችሁ ኮሜንት መስጫ ተዘጋብን ብላችሁ ለጠየቃችሁ ኮሜንት መስጫ ከተዘጋባችሁ እንዴት መክፈት እንደምችሉ በቀላሉ ላሳያችሁ። መጀመሪያ ያው አንድ የተዘጋ ዩቲዩብ ላይ ኮሜንት የተዘጋ ላሳያችሁ ቪዲዮን፣ ከዛ እንዴት መክፈት እንደምችሉ ላሳያችሁ። መጀመሪያ እሺ ዩቲዩባችን ላይ እንገባለን። ዩቲዩባችን ላይ ከገባን በኋላ እዚህ ፕሮፋይላችን ፎቶ እንጫነዋለን። ከዛ ዩር ቻናል የሚለው ዩር ቻናል የሚለው እንነካለን። ቀጥታ ወደ ቪዲዮዎቹ አስገባን። አሁን ይሄኛው ቪዲዮ ኮሜንት መስጫው ተዘግቷል። ከፍተን እናየው። ይኸው እዚህ ጋር ኮሜንት ሳር ተርንድ ኦፍ ይታያቸዋል። እንደዚህ አሁን ተዘግቷል። ይህንን እንዴት ነው በቀላሉ ማጥፋት የምንችለው? የተዘጋውን እንዴት ነው መክፈት የምንችለው? አሁን ቀጥታ ወዴት እንሄዳለን? ወደ ዩቲዩብ ስቱዲዮችን እንሄዳለን። አፓችን እንሄድና አሁን እንወጣለን ከዚህ ባክ ብለን እንወጣለን። ከዛ ቀጥታ ወዴት ነው የምንሄደው? ዩቲዩብ ስቱዲዮ አፓችን ላይ እንገባለን። ዩቲዩብ ስቱዲዮ አፓችን ላይ ከገባን በኋላ አሁን ይኸው ቅድም ያያችሁት ቪዲዮ ይሄ ነዋ፣ ኔቸር ፕሌስ የሚለው እሱኛው። አንድ ጊዜ ክሊክ እናደርገዋለን። እዚያ ክሊክ ካደረግን በኋላ እዚህ ጋር የስራስ ምልክት ይታያችኋል። የስራስ ምልክቷን እንጫናታለን። አሁን እዚህ ጋር የምታዩት ይኸውላችሁ ይሄ ቪዲዮ ለህፃናት ይፈቀዳል። የስ ብለናል። ለህፃናት የሚፈቀድና የማይፈቀድ መምረጥ አለባችሁ። ያሁን አይፈቀድም ለህፃናት እና እንዘጋዋል። ኖ ማለት አለብን። ይህንን ለማስተካከል እዚህ ጋር የጎን ምልክቷን ማለት ነው እንጫናታለን። ኖ እንላለን የስ የተባለውን። ከዛ እዚህ ጋር አቅጣጫ ይታያችኋል። ይህንን እንነካለን። ከዛ እንደገና ደግሞ ወደ ኮሜንቱ ቦታ እንሄዳለን። አድቫንስድ ሴቲንግ የሚለውን እንነካለን። ከዛ እዚህ ጋር ምንድን ነው የኮሜንት አሎ ኮሜንት የሚለው ተዘግቷል። የኮሜንት እዚህ ጋር እናበራታለን ማለት ነው። እችን ካበራን በኋላ የስ እንላለን ማለት ነው። አሁን ሴቭ አድርጎልናል ያስተካከልነው ነገር። አሁን ተመልሰን ወደ ዩቲዩባችን እንሄዳለን። ዩቲዩባችን ላይ እንገባለን። ልክ እንደ ቅድሙ እዚህ የፕሮፋይላችን ፎቶ እንጫናለን። ዩር ቻናል የሚለው እንገባለን። ከዛ ደግመን እንከፍተዋለን። አሁን ስንከፍተው ቅድም ኮሜንቶች ተርኖት ነበር የሚለን አለ። አሁን የኮሜንቶች ተከፍተው ኮሜንት መጻፍ እንችላለን ማለት ነው። በቀላሉ ጊዜ ኮሜንት መጻፍ እንችላለን ማለት ነው። እንደዚህ ከተዘጋባችሁ እንደዚህ በቀላሉ ኮሜንት የተዘጋባችሁ መክፈት ትችላላችሁ። ስለተከታተላችሁን ከልብ አመሰግናለሁ። ሌላ ጥያቄ ካላችሁ እንደዚሁ በኮሜንት ላይ መጠየቅ ትችላላችሁ። ስለተከታተላችሁን ከልብ አመሰግናለሁ። መልካም ቀን ይሁንላችሁ።